አሻም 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 የሞዳችሁና የምትወዱኝ አሻም ቤተሰቦች እንዴት ናችሁ? ሰላማችሁን ያብዛላችሁ። የሚመስጡ ጉዳዮችን በስፖርት በታሪክ በማህበራዊ ጉዳይ በኪነ ጥበብ ይዘንላችሁ መጥተናል። የትም እንዳትሄዱ። ገነነ ሊብሮ ነኝ በአሻም ቲቪ። እንዴት ናችሁ የምትወዱኝ የምወዳችሁ? ሰላም ናችሁ? ሰላማችሁን ያብዛው። ስለ መስቀል አደባባይ እያወራን ነበር፣ አላለቀም። ዛሬ እንቀጥለዋለን። በነገራችን ላይ እኮ ዩኒቨርሲቲ ተማሪ የሆኑ ስራ ያለው ሰው እኮ ዩኒቨርሲቲ ተምሮ እንትን ጎራዴ ሁሉ መኪና ውስጥ አለዋል። በቃ ጥይት በጣም እንትን ሲያደርገው በጣም እንደውም ከአቶ አባይነ ደስታ ኢትዮጵያ ብሔራዊ ቡድን አሰልጣኝ አቶ አባይነ ደስታ ጋር ባለፈው ቃለ ምልልስ አድርጌ ነበረ። ስለ ግርማ በቃም ዝናው በአራት ኪሎ የተነገረ ስለሆነ እሳቸው ከባህር ዳር መጥቶ እንትን የመጡበትን መሸኛና ለሕክምና የመጡበትን ወረቀት ይዘው ድንገት ግርማ ሰው ሲያባረር እዛ እሳቸው ያለበትን ገብቶ አቶ አባይን አግኝቶ ከን የመጣው ስማቸው ሁሉ ጠፋባቸው። ግርማ ይቶት ይግበቃ እንዳገኘ ይገላል ምናምን ተብሎ ማለት ነው። መታወቂያ ምናምን ሲል ኪሳቸው እኮ መታወቂያ አለ፣ ግን መታወቂያው ጠፋባቸው። በቃ ምንም ግራ ገባቸው። ቆያ የጀመረው ሰውዬ እያባረ ያለው ሰውዬ ጠብቀኝ እዚህ ብሎ ከዛ በኋላ እሳቸውን ተያዩ። እሳቸው አልቆላቸው ነበር። እሳቸው እንግዲህ የምስራቅና መካከለኛ አፍሪካ ዋንጫ የአዳኙ ገላግል የተባለበትን ዋንጫ እሳቸው ናቸው እንትን ያደረጉት ያሸነፉት። አይገርማችሁም? አንድ ነገር ልንገራችሁ። የዛን ጊዜ የተደረገው ከኬንያ ጋር ሲጫወቱ ማለፍ ለማለፍ ኢትዮጵያ ከኬንያ ከምድቡ በቃ አቻ ከወጣ ትወድቃለች። አንድ ለአንድ እያሉ አንድ ኳስ ነጥሮ ወደ ውጭ ወጣና እሳቸው መላጣቸውን መጥቶ ወደ ሜዳ ተመለሰ። የጅሮ አርሶር እሱ ገብቶ ነኝ ያለ እና የኬንያ አሰልጣኝ መጥቶ ይህ ዋንጫ ያንተ ነው አለ። ያለ ምክንያት እንትን አላደረገም ብለው እንግዲህ እሳቸው ናቸው። እና ግርማ ከበደ በቃ መታወቂያ የት ጋር እንዳለ እኮ መታወቂያ ጠፋባቸው። የሕክምና ወረቀት ኪሳቸው እኮ ይዟል። ያው ስለሚያውቁ በቃ ከተያዙ ተያዙ ነው፣ ያንን ማሳየት አለባቸው። እና ያን ያህል ነበር። እና እሱም በኋላ እሳቸው እንግዲህ አስራትን ይዞ ተብሎ ተደውሎ በቃ ግን የተገደለው በዳሩን እርጉዝ ሴት በመግደሉ ነው። እና ያ ነገር ደግሞ ምን አመጣ? ሌሎች የአፓ አባላት እርጉዝ ለነበሩ ነፍሰ ጡሮች ከዚህ በኋላ ሲገረፉም ሲሉም እንዳትነኳቸው እርጉዝ ከሆኑ ተብሎ የብርሃነ መስቀል ረዳ ባለቤት እንግዲህ ብርሃነ መስቀል የአፓ ማዕከላዊ ኮሚቴ ነው፣ ትልቅ በተማሪዎች እንቅስቃሴ ትልቅ ያለው እና አምባሳደር ታደለች ያለ ሚካኤል ባለቤቱ ነች። እና እሷ ተይዛ ነበር። ያው ከዛ እሱ ካለበት ከመራ ቤት አካባቢ ነው፣ እዛ ከእሱ እንትን ካለበት ሄዳ ነበር እሷ ቴዛ ነበር የመጣችው። እና እንደውም አውሮፕላኑ እንዴት ነው ያደረግሽ እያሉ እንትን ያደርጓት ነበር። ታደለች ኪዳነ ማርያም የምትባለች አውሮፕላን ከነ ማርታ ጋር የጠለፈችው እቺ ታደለች ኃይለ ሚካኤል በስም እንትን ነው እንግዲህ መረጃ እንኳን ስለሌላቸው ነው። እና እሷ እንግዲህ ተይዛ ሲገርፏት ያው ነፍሰ ጡር ነኝ ብላ በኋላ ሄዳ ምርመራ መደረግ አለበት እና ነርሷ በጣም እየሮጠ በቃ ፖዘቲቭ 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 ልትገደል እንደሆነ አውቃ ለምርመራ ለምን እንዳመጣው ታውቃለች። ሊገሏት እንደሆነ ነው እና እስክትወልድ መገደል ያው ሞት ተወስኖበታል። እና እርጉዝ ስለሆነ ደግሞ የዳሮ ጉዳይ ደግሞ ሌላም እርጉዝ ገደሉ ተብሎ ደግሞ ኬንያ ጋዜጣ ወይ ደግሞ ሌላ ቦታ ሊወጣ ይችላል። እና ታደለችን እንግዲህ ጽንሷ ውስጥ ያለው ህፃን ሀጊ ትባላለች በኋላ እንትን አድርገው ነው በጣም የሚገርመኝ ነው እና ከዳሩ እና ከእሷ ጋር የሚያመሳስለው ነገር ምንድን ነው? እሷ እንግዲህ እስክትወልድ ጠበቋት። ልክ ከወለደች በኋላ ሊገሉ አስፈልጉና ልጇም ወደ ህፃናት ማሳደጊያ ሊወስዱ ፈልገው ነበር እና ለእናት ስጫት ልጅሽን ምናምን፣ አይ ሁለት ልጆች እዛ አሉ፣ ቀድሞ ሰው መረጃ ሰጥቷታል፣ ችኛዋን እኔ ህፃናት ማሳደጊያ ትግባ ሲሉ ህፃናት ማሳደጊያ እናትና አባት ልጅ እኔ አለው እናቱ አለው ምንም ከመንግስት በጀት የምትፈልገው ነገር የለም። እና ተነቃቅተዋል። እሷን እዛ አስገብቶ እሷን ሊረችኗት እና ግን በኋላ በነገራችን የመስከረም 10 ነው የተወለደችው 1972 አጌ ትባላለች። ባሏ ግን ሐምሌ 6 ቀን የሚሞተው ሐምሌ 6 71 ዓመተ ምህረት ከመወለዷ በፊት እና ታደለች ግን ይህን አታውቅም። ብርሃነ መስቀል መሞቱን አታውቅም። እንደገና ወደዛ ይወሰዳችሁና ጥላሁን ይባላል ባለቤቷ የዳሩ ዳሩ መሞቷን ጥላሁን አያውቅም። እስር ቤት ነበረ። ታደለችም እስር ቤት ነው ያለች። በእርግጥ ብርሃነ መስቀልም እስር ቤት ነው፣ ግን መሞቱን እንኳን አታውቅም ነበር።
መስከረም መስከረም 10 ስትወለድ እንኳን መሞቱን አጣቀም ሐምሌ 6 ነው የሞተው እንግዲህ ስንት ወር ቆይቶም አጣቀም ማለት ነው ያን ያን ነበርና ያው ተደብቋትም በኋላ እንግዲህ ያው ታቃለች ማለትና ልጇን ይዛ ነው እዛ የተረፈችው እና ነጥለው ሊገሏት ነበር በቃ በጣም ይፈልጉ ነበር በተለይ ዶክተር ነገደ ጎበዜ ያው በተለይ ዶክተር ነገደ ጎበዜ ውጭ ያኔ ጠፍቶ ሄዶ ነበር ተመልሶ መጥቶ እንትን ኤምባሲ ውስጥ ገብቶ ነበር ኩባ ኤምባሲ ውስጥ ገብቶ መፈንቅለ መንግስት ሊያደርግ ነው ተብሎ በጣም እንትን ስለተባለ መንግስቱም ያኔ ኩባ ሄዶ ነበር ኩባ ሄዶ አሁን ከ ጥቁር እንግዳ ጋር ከ ደራሲ ገስ ተጫኒ ጋር ኢንተርቪው አድርግናል እሱ ላይ ተከታተሉታላችሁ መንግስቱ ያለማር ያንን ከሰና በኋላ እስር ቤት ያሉትን በሙሉ ፈጃቸው ያኔ ነው ነብራነ መስቀልም የተገደሉት እና ኃይሌ ፊዳም የተገደሉት ባይመጣ ኖሮ አይገደልም ነብራነ መስቀል አይሞቱም እና ታደለች ያለውም ነገር እንተው ይላላ ነበር ግን በልጇ ልጇን በመስጠትና ባለመስጠት ያኔ ያል ጊዜ ተጠብቋት ነበር ለመግደል ያኔ እንግዲህ ያኔ ያ በዳሩ የተነሳ ነው እና ዳሩን ያነሳውበት ምክንያት ምንድነው አብዮት አደባባይ ያኔ አብዮት አደባባይ በተባለበት ሰዓት ነው እና አብዮት አደባባይ ያኔ በቃ ተጋግጠው ገብተው ነው ያንንም መፈክር ያሳዩት ከዛ በኋላ እንግዲህ ያው እሷም ነፍሰ ጥሩ ሆና አልቀርላትም ተገደለች ማለትና እንደዚህ አይነት ነገር ነው እንዴ እንግዲህ በአብዮቱ ጊዜ እንግዲህ እዛ መፈክሮቹ በሙሉ እንግዲህ ከአብዮት ጋር የተያዙ መሆን አለባቸው በሚል ነው ይሄ ሃይማኖታዊ ምናምን ያው ቅድም ነግራቸዋለሁ ደርግ ከሃይማኖት ጋር የተያዘ ነገር በምንም መስቀል ምናምን ነገር ምናምን ደምን እንዲባል አይፈልግም በነገራችን ላይ ብርሃኑ ዘሪሁን ማዕበል መጻፍ ጽፏል ታውቃላችሁ ሶስት ነው ማዕበል አብዮቱ ዋዜማ ማዕበል አብዮቱ ማግስት ማዕበል እንደነ ሶስቱ መጻፍ አለ ከሶስቱ መጻፍ ላይ ሳንሱር ቆርጦ ያወጣው ምንድን ታውቃላችሁ እግዚአብሔር ይመስገን የሚል ቃል ነው በሙሉ በጣም ብዙ ቦታ ነው እንግዲህ እዛ ቦታ ላይ እንዴት አደስ ይባል እግዚአብሔር ይመስገን ምናምን አለ ያቺ እግዚአብሔር ይመስገን መስከረም አንድ ቀን አብዮት መስከረም አንድ ቀን እንቁጣጣሽ የሚባል ነገር እኮ አይከበርም ትቀልዳለህ የነገ መስከረም ሁለት ስላለ ለነገ መስከረም ሁለት ነው በቃ እንኳን አደረሳችሁ አይባልም እንኳን ደረሳችሁ ነው በሚዲያ እንኳን አደረሳችሁ ያለጋዜጠኛ አለቀለት እንኳን ደረሳችሁ ነው የሚባልና በዚህ መንገድ ነበርና መፈክሮቹ ምናም ይጻፉት አብዮት አይደል የሚጠቀለቁት እንደዚህ አይነት ነገር ነበር አፍሮን ታውታለች አንዳንዶቹ ሻሹ ይሉታል እና መስከረም የደመራ ቀን ይመጣ ነበር ፍየል ነው እዚ ጎተራ አካባቢ ነው መኖሪያ ሰፈሩ ማለት ነውና በጣም የታወቀ ቀምቃሚ ነው ነጭ ነው አፍሮ ነው የሚል በጣም የታወቀ ቀምቃሚ የደመራ ቀን ይመጣልና ይሄ ፍየል በሬ መኩሪያ ነው የነገረኝ ስለዚህ ፍየል በጣም ቀምቃሚ ነውና ሰው የደሞዝ ቀን ሰው ገንዘብ ያለውን ሰው ያቃል እሱ አሁን አንዳንድ ጊዜ ከሰዓት በኋላ የሚቀመጠው ከጎተራ ፊልፊ ዴፖ አለ ዴፖ ጋር ነውና ጥላ አለ ከጎተራ እሱ ያለበት ቦታ ጥላ ስለሌለ ጥላ ያለበት ቦታ ይቀመጥና ወደ ግሮሰሮች ወደ ቡና ቤት የሚገቡትን ሰዎች ያያልና የሌለ ወይ ደግሞ ቆንቋና ከሆነ አይመጣም በቃ ያለው ከሆነ በቃ ሮጦ ነው ከዛ ይመጣና በሬ ነው ይነግር የደሞዝ ቀን ያቃላል በቃ ስገና ተከታታዩ ልጅ ሲል በቃ ከዛ እየተወራጨ ይመጣል ይተሻሻል ምናምን ይጋብዟል በሬ እንደውም ምን ብሎኛል ሰው እኮ ፍየል ነው መጠጣት ያለበታል አራት እግር ስለሆነ አይንገዳገድም ማለት ነው ሁለት እግር ስለሆነ እኛ ጠብ እንላለን ተንገዳግደን ጠብ እንላለን ጠብላለ ይጋብ የታወቀ ቀምቃሚ ነው ይሄ አፍሮ ግን ብዙዎቹ ሻሹ ይሉታል አፍሮ ይሉታል የታወቀ ቀምቃሚ ነው እዛ እና ከሰዎች ጋር ልክ በዓል ቀን ደመራ ሲሄዱ ሰው ተከትሏቸው ይሄዳል ሲመለሱ በታክሲ ነው እሱም በታክሲ ነው ወንበር አይቀመጥም ያው እዛ እንት ነው የሚመጣው እና ደመራ ይሄድ ነበር ያው እንግዲህ ያው ቡና ቤት ያለ ሰው በቃ እንዳለ ነው የሚሄደው እኮ በዓል ቀን ቡና ቤት ሰባሰብን እነኚህ ሰዎች ሌላ ቦታ የሚጠጡበት ቦታ አለ ብሎ ተከትሏቸው የሚሄድ ይመስለኝ እንግዲህ ከሰዎች ጋር ተከትሎ ይሄዳል እንደዚህ እና ያው እነሱም ነጭ በነጭ ለብሶ ነው የሚመጡት እሱም ነጭ ለብሶ ነው የሚመጣው እንትን ያው ራሱ ቆዳው ነጭ ቀለሙ እንደዛ ስለሆነ ማለት ነውና እኔ ደመራ ቀን ይላል በቃ እዛ ትሪቱን በቃ ደመራው ከተከበረ በኋላ እንግዲህ ከሰውም ጋር ተያይዞ አውሬ መጣል ያው ብዙም አርቅም ፍየልም እንደዚህ አይነት ነገር ነውና ግን ልክ እንደተመለሱ ደግሞ ቅምቃማ በቃ የዛን ቀን በቃ ቢራ በወረርድ ከሰው ጋር ተወራርዶ አሸንፏል ጠርሙሱን ይከፍቱለታል የድሮ አጭር ቢራ ነች እንዳሁኑ አይደለችም ይከፍቱለታል ብድግ ያደርግና በቃ ገጭ ከዛ እንዲህ በደንብ ያገሳል ወደ ቆይታ በኋላ ነው አልኮል ምናምን ነገር ሲያስፈልገው ከዛ ሙዚቃ ይከፈታል መደነስ ነው ምን ማለት ነው መተሻሸት ነው አብሮ የሚባል ማለት ነው ሰብስቤ የሚባል ልባለ ከሱ ከፍሉ ጋሚኒዋሪ የሚባል ቡና ቤት አለና
የዛ ቤት ፍየል ደግሞ የሱ ባሽ ናቸው ማለት ይቻላልና ሰብስቢ ነው ይባል። ከዛም ከዛም ሰብስቦ እንትን ያደርጋል። በቃ ሁሉንም የሰፈሩን ስለሚሰበስብ ነው ባለቤቱ ሰብስቢ ያሉት ማለት ነው። እና እሱ ደግሞ ምንድን ነው የሚያደርገው? በጣም የተባረ ፍየል ይመስላል። በመኪና መጥተው ፓርክ ያደርጋሉ ግሮሰሪ በር ላይ አይደለም፣ እሱ የሚቀመጥበት ቦታ አለ። እና እዛ ቦታ ላይ ፓርክ ለማድረግ ሰው ክላክ ሲያደርጉለት ዞር ብሎ ያያል ማን እንደሆነ። ጋባች ካልሆነ አይነሳም፣ ይሞታታል እንጂ አይነሳም። ይህን የሚያውቀው እዛ እንግዲህ ይህን ታሪክ ሳወራ እዛ ቡና ቤት ይጠጡ የነበሩ ሰዎች ያውቁታል፣ ይህን ፍየል ማለት ነው። እና ምንም አይነሳም፣ ዞር ብሎ አሁን ሌላ ሰው ከመጣ ያይና ጋባዡ ከሆነ ብድግ ይልና ስትሬችንግ ይሰራል። ምን ያደርጋል? ከሰውዬው ጋር ተያይዞ ይገባሉ፣ ይጠጣል ማለት ነው። እንደውም አቶ ኪዳን የሚባሉ ሰው እዛ ቤት ደንበኛ የነበሩ ውስኪ አስለምደውት ነበር። በቃ ውስኪ ከቢራ ይጠጣና ድራፍት የለም ያን ጊዜ ቢራ ይጠጣና ከዛ ውስኪ ሳቻ ሸብሩታል። ስዊድን ሀገር ሄደው ከስዊድን ሀገር $10 ይልኩለታል ለሱ ለውስኪው። እና እንዴ ነው አልመጣም ብሎ እንዴ ነው አልተላከም ዶላሬ እና በዘነ ሰራት ይልኩለት ነበር። እና በቃ ሱሰኛ ነው፣ በቃ በጣም ይጋበዛል እና ይጋበዛ እንዲሁ ካነሰ ላይ ቀር አንሳ ብዬ ነው። እና ይሄ ደመራ ደመራ አይደል የምናወራው፣ እዛ መስቀል አደባባይ ከሚመጡ እንግዲህ በአመት አንዴ ነው አፍሮ የሚመጣ ወደዛ ሻሸው ነው የሚሉት። በአመት አንዴ በቃ ታጅበውም በቃ በጣም ይመጣል። እንግዲህ ምን እንደሚያስብኝ አይታወቅም። እንግዲህ የተከበረ ቀን የሚጠጣ ያለ ምስል ግን ዳመራ ግን ይለምዳል እኮ በኋላ እንዲህ እንዲህ አይነት ነገር ይለምዳል። እና ያው ያውቃሉ በእንዲህ አይነት ነገር ማለት ነው። ቦማርሊ ሰባኛው ቅድም ነግሬያቸዋለሁ። በደርግ ጊዜ በጃንሆይ ጊዜ ቦታ ለመስቀል አደባባይ ተብሎ እንትን ያለው ስሙ መስቀል አደባባይ ነው። እዛ ጋር ምንም ነገር የለም፣ መስቀል አደባባይ ይከበራል። በቃ ያለ ግን ደርግ አብዮት አደባባይ ካለው በኋላ በቃ የማይከበርበት ነገር የለም። በኋላ ደመራ ቢመራ ከዛ በኋላ በቃ ወደሚከበርበት እንትን ያደርጋሉ። እና የቦማርሊ ሰባኛ ዓመት እኮ እዛ ነው የተከበረው። ታዲያስ እኔ እንደውም በዓሉ ሲከበር ይህን ያህል እንትን አድርጎ እንሻሸምን ያገኝቸዋለሁ ሻሸምን ያቸዋሉ። እነሱ ኳስ ሲጫወቱ እንደ ዳኛ ነበር፣ ያው ደክሞኝ ነበር ዳኛ ሆንኩት። እኛ ትሬኒንግ የምንሰራበት ቦታ አውራ ጎዳና ሜዳ ይባላል። 50 ሜትር 100 ሜትር ነው የእነሱ መኖሪያ፣ የጃማይካዎች መኖሪያ። እና እዛ እነ ዴዝማን ነበሩ፣ እነ አርምስ ነበሩ፣ እነ አላንኮል ነበሩ፣ እና ምናምን ነበሩ። እና እኛ ትሬኒንግ ሰርተም ስንመጣ ና ግባ አሉኝ። እና አይን ያልገባ ደክሞኛል ዳኛ ሆንኩኝ። እና የእኛ አሰልጣኝ አላንኮል ነው። አላንኮል ያው ሲዳሙ ክፍለ ሀገር አሰልጣኝ ነበረ፣ አየር መንገድም ተጫዋች ነበርና እንዲህ አቆላልፎ ፔናልቲ መቶ አግብቷል፣ ከኮርና መቶ አግብቷል። በጣም በጣም የታወቀ ተጫዋች ነው አላንኮል፣ የአየር መንገድ ተጫዋች ነው። የፎቶ ነው የአየር መንገድ ላይ የምታዩት ጃማይካዊ አላንኮል ይባላል። እና እሱ አሰልጣኛችን ነው የኛ የሻሸመኔ የምርጡ ቡድንና ዴዝማን አላንኮል አይመጣም እንዲ ስሉ ትልቅ እንግዳ መጥቷል ላይ ሳየው የሆነ በቃ ምን እንዲህ ትልቅ እንግዳ ነው ሰው። እኛ እንግዶች ምናምን ሲመጡ እናውቃለን፣ እዛ እንግዳ እንትና መታ እናያቸዋለን። እንግዶች እንግዲህ ይሄ ቀጭን ነው ራሱ ምናምን በቃ የሆነ ምንም ነገር አይመስልም። እና እኛ እንደውም በጣም የምንጠላው ነበር እዛ ሻሸመኔ ያለው ተጫዋች ውሪዎች አላንኮልን የያዘብን። አላንኮል እኛ አሰልጣኝ ነው ኳስ ምናምን በጣም በቃ የታወቀ እና እሱን የያዘብን። እንደውም አንድ ማስታውሰው ነገር ቅዳሜ ቅዳሜ ገበሬዎች ይመጣሉ እህል ይዘው ወደ ገበያ፣ በእነሱ በኩል ነው የሚያልፉት። እና ዳኒ ነው የነገረኝ ፎቶ ሲነሱ ከአንድ ገበሬ ጋር ፎቶ ለመነሳት ገበሬው አህያውን እየነዳ አህያው ላይ እንጨት አለ፣ ገበሬውም የያዘው ነገር አለ እንቁላል ምናምን ብሎ ከእሱ ጋር ሊነሳ ልክ ፎቶ ሲነሳ ገበሬው ከዚህ ምናምን ፊቱን ከለበቃ ከዚህ መነሳት የፈለገም አይመስልም እና ያን ያህል እንትን አድርገው ነበር። እና በዛ መንገድ ነው የማውቀው። እና ያን ያህል ባህል ሲከበር ምናምን። በነገራችን የፖሊስ ሰራዊት ሙዚቃ ባንድ የመጣ ጊዜ ነው እሱ የመጣው። እና ምስራቀ ፀሐይ ሲመረቅ ፖሊስ ሰራዊት ባንድ ዝግጅታቸው ቀዘ ሊዘፍን ወጥቶ ነው ዓለም አቀፍ ታዋቂ ነኝ ብሎ ዞር በላ አትገባም ደግሞ እንትን ብሎ ያኔ በጣም እዛ እንግዲህ የኦሮሞ ብሔረሰብ ተወላጅ የታየ ተሰማን ነው ኦሆ ያ በቦሌ እሱ ነው የሚጠብቁት የጉራጌ ሶዶ ሰፈር የሚባለው በቃ ቤታ እንደ ጉራጌ ያርጋው በራሱ ነው አለም ብሬ ነ ይሄ ደግሞ መቶ እንትልል ነው ደግሞ ዝልል ዝልል ነገር ያኔ ሰው አያውቅም። ደ ሬጌ ዝልል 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 ምናምን ነው ሲዘፍኑ እናያቸዋለን። እዛ ልደት ምናምን ተቀበ ሲዘፍኑ እናያቸው። አሁን አብዮት አደባባይ እንግዲህ መስቀል አደባባይ ነው እኔ የምለው አብዮት አደባባይ አለም
እዛ ሲከበር የሱ እንትን በጣም ገርሞኝ በቃ እንዳረኩና እንዲህ ልደትም ተከብሯና ሰርግ ሁሉም ተካሂዷል አይደል? እዛ ቤት አደባባይ ሰርግ ሁሉ ተካሂዷል ነው። የጀግኖ አትሌት ጥሩነሽ ዲባባና የባለቤቷ አትሌት ስለሺ ስህን በሻምላ ነበርን። በቃ እንደው በደም ሻምላ ተደርጎ በዛ ውስጥ እያለፉ ሚሊተሪ ስለሆኑ እነሱ ሁለቱ ሚሊተሪዎች ናቸው እና ሻምላ ተደርጎ ነበር እዛ በቃ አብዮት አደባባይ መስቀል አደባባይ በትልቁ ነገር የተከበረላቸው ማለት ነው። እንደውም የገዛኝ አበራ ሰርግ እዛ መስቀል አደባባይ ላይ እኮ ይደረጋል ተብሎ ነበር። ምክንያቱም ቅስቀሳ ለማድረግ ነው፣ ለኤች አይ ቪ ቅስቀሳ ለማድረግ ነው። ቬሎ የእሷ ቬሎ የእሷ ላይ ነው። ቬሎ 500 ሜትር ነው። ቬሎ በየሁለት ሜትሩ ቡጭቅ ቡጭቅ ይደረጋል። ያ ብዙዎቹ ከፕሬዚዳንቱ ጀምሮ የፈረሙበት ነው። በጣም ታዋቂ ሰዎችም የፈረሙበት ነው እና ኤች አይ ቪ ለመቀስቀስ በወቅቱ እና ያን በየትምህርት ቤቱ በየምናምን ይለጠፋል ተብሎ ነው ቡጭቅ ቡጭቅ የሚደረግ ማለት ነው። 500 ሜትር ያው ጊነስ ቡክ ኦፍ ላይ ለማስገባት ማለት ነው። እና 500 ሜትር መቼም ቤሎ የለም በዓለም ላይ እና 500 ሜትር እንትኑ 400 ሜትር ነው ታውቃላችሁ፣ ትራኩ ይሄ ግን 500 ሜትር ነው። እና መስቀል አደባባይ ተብሎ ናቬሴሎ ምናምን ነበር እንትን ያደርጉ የነበሩት እና መስቀል አደባባዩን ተብሎ ከዛ እንትን ተብሎ በቃ ትራክ ላይ ነው እንግዲህ የሮጡት። ልፍለሽም አትሌቶች እሱም አትሌት ትራክ ላይ የሮጡት ተብሎ ብቻ በሆነ ነገር አዲስ አበባ ስቴዲየም ላይ ነው ያን ነገር ሰርጋቸው የተካሄደው ማለት ነው። እሷ ቤሎ 500 ሜትር እና ቤሎ የሚይዙ ተማሪዎች አሉ። ወደ 3000 ተማሪዎች እኮ ለዚህ ተሳትፎ አድርጓል። በተለያየ መንገድ ማለት በተለያየ ምክንያት ቤሎ እንዲይዙ ተደርጎ እዛው መስቀል አደባባይ ነበር ይከበራል ተብሎ ግን ያው እሱ ግን የእነ ጥሩነሽ ደግሞ እዚህ ተደረገ። እንግዲህ አትሌቶቻችንም እዛ መስቀል አደባባይ ትልቅ ታሪክ አላቸው ለማለት ነው። ገረመው ዘርጋው የኢትዮጵያ ብሔራዊ ቡድን ተጫዋች በ7ኛው አፍሪካ ዋንጫ ለኢትዮጵያ ቡድን ተጫውቷል። በ10ኛው አፍሪካ ዋንጫ ደግሞ ይሰለፋል ተብሎ የኢትዮጵያ ብሔራዊ ቡድን ከምድብ አላለፈም እና በጣም በአትሌት ደረቃቸውን በፌዴሬሽን ላይ ተቃውሞ የመጣው የገረመውና የሸዋንግዛው አለመሰለፍ ተብሎ ሁለቱ ባለመሰለፋቸው ልምድ ያላቸው ነው። ሸዋንግዛው ከ4ኛ አፍሪካ ዋንጫ ጀምሮ ከ5ኛ አፍሪካ ዋንጫ በ6ኛ አፍሪካ ዋንጫ በ7ኛ አፍሪካ ዋንጫ የተጫወተ የብሔራዊ ቡድኑ አምበል ምናምን እሱ ከብሔራዊ ቡድን እንዲቀነስ ተናግሮ በምስራች ድምፅ ብስራቱ ንግል ጀምሮ የብሔራዊ ቡድን ችግር አለው መስተካከል አለበት ተብሎ ነው። እሱ እንደውም እኔም ሳናገረው ምን ችግር አለ እኔ እኮ እሰለፋለሁ ምንም ችግር የለብኝም እኔ እኮ ዝም የመሰለፍ ግን ችግሩ አለ ኢትዮጵያ አብሮ ይህን ችግር ይዞ ከገባ ጥሩ አይደለም ብሎ ነው። እንደተባለው ከነ ችግሩ ገባ እንትን አለ። እነሱ ደግሞ የሉም ያኔ ተባረዋል። እና ገረመው ዘርጋውም አንዱ ነበር ተባረሩ። አሁን የገረመውም እንደውም ተቃውሞ እንትን ይወስዱ ነበር ተባሪዎቹ ዶፒንግ ይወስዳሉ። ኬፕታጎን ይባላል። ኬፕታጎን ፊፋ ከከለከላቸው 10 መድኃኒቶች አንዱ ነው እና ቫይታሚን ነው የተባለ ነበር ሲሰጣቸው። እሱ እንግዲህ የተማረ አይደለም አየር መንገድ ይሄማ ቫይታሚን አይደለም ብሎ ተቃውሞታል። ፒተር ይባላል አሰልጣኝ ፒተር ሽታንገር እና በጣም ይቃውሙ ነበር። እና ትደቃቸውን ይቃውማል። በቃ እንትን መጽሔት ሊወጡ ነበር። ደበበ እሸቱ ነው መጽሔቱ የሚያሳትመው። ቁም ነገር የሚባል መጽሔት ታስታውሳላችሁ? ቁም ነገር የሚባል ቁም ነገር የሚባል መጽሔት አለ አሁን ግን ቁም ነገር የሚባል መጽሔት መጀመሪያ የታተመው 1968 የደበበ እሸቱ ነው መጽሔቱ። ደበበ እሸቱ እዛ ላይ አውጥቶት ነበረ እንትናን ገረመው ዘርጋው እና እዛ በተናገረው እንትን ብሔራዊ ቡድን እንግዲህ መስተካከል አለበት 12 ዓመት የተለበሰ ማሊያ ነው የምለብሰው በቃ እንዲህ አይነት ችግሮችን ምናምን ተናግረው በቃ ደበበ እሸቱ ነው ኢንተርቪው ያደረገው። ገረመው 1 ዓመት ተቀጣ እና ሁለቱም በጣም ገረመው ሸዋንግዛውም ከወጡም በኋላ በቃ ችግሮች እንዲያሉ ብሎ ይቃወሙ ነበርና ገረመው ሰላማዊ ሰልፍ አዘጋጅቶ ነበር። የት መስቀል አደባባይ 300 ሰው ያለው እንግዲህ ይህን ሁሉ አስተባብሮ ገረመው እንግዲህ 300 ስፖርተኞች አሉ፣ ቦክሰኞችም አሉ፣ አሰፋ ጎሬላ እነ ኢብራሂም አሉ፣ ሌሎችም አትሌቶችም አሉ። አብዛኛው እግር ኳስ ተጫዋች ነው እና ፌዴሬሽኑን በመቃወም ሰልፍ ያደረጉት ማለት ነው። አብዮት አደባባይ መስቀል አደባባይ ማለት ነው ፌዴሬሽን በመቃወም እዛ ገረመው ዘርጋ የሚመራው ሰልፍ እና ያንን እዛ አካባቢ ዞሮ እንግዲህ ቡሶ እዛ ስላለ ያንን ነገርም ደግሞ ቡሶ ተከትሏቸው ነበር። ካም ተቃውሞ ነበር ፌዴሬሽኑ የሚቃወሙት እነ ገረመው የሚደግፉ ናቸው እና ሰልፍ ላይ እንትን ብሎ ነበር። በኋላ ግን ከጀርባቸው ሌሎች ሰዎች ገቡ። ህዝባዊ መንግስት ይቋቋም ምናምን ሰልፍ ላይ ያባ እኮ ማትገባበት ቦታ የለም። ታዲያስ የብሔራዊ ቲያትር እነ ደበበ እሸቱ የታሰሩት በእነሱ አይደል? እነ ደበበ እሸቱ እኮ ብሔራዊ ቲያትር ሰላማዊ ሰልፍ አድርገው ነበር። በቃ መብታችን ይከበር ምናምን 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 ብሎ ኪነት እንትን ሊሰጣት ምናምን ነገር ምናምን ተብሎ 4 ኪሎ ሲደርሱ ከጀርባቸው የአፓ ሰዎች ገብቶ ህዝባዊ መንግስት ይቋቋም ምናምን ብሎ ደርብ ጠጠጠጠጠ እንደ ደበበ እስር ቤት እንደውም እስር ቤት ቁጭ ብሎ እኮ ፍየል ገባች ቁጭ ብሎ በሩን ከፍት ያኔ የፍየል ወጣ ይባል ነበር። አለቀልን አለቀልን አለቀልን
አለቀልን አሉ እና በቃ መልክቱ ደርሶናል በሚል ነው እና እንደዚህ ከኋላ ገብቶ ነው እንደደበበውንም እንትን ያደረጉት እና ገረመው ዘርጋውንም እንትን አድርገዋቸው ነበር እና በኋላ እንደገረመው ሻንግዛው ሊስት ውስጥ ገብቶ ነበር። የጸጋይ ኮሚቴ ነው ይባል ነበር። በነገራችን ለያፓና ስፖርት ቁጥር አንድ ላይ ይህን ነገር ታገኙታላችሁ። የጸጋይ ኮሚቴ የሚባላል ጸጋይ ደባልቄ እሱ ያዘዋል ኮሚቴ። ይህን በአስረኛ አፍሪካ ዋንጫ ኢትዮጵያ ብሔራዊ ቡድን ምንድን ነው ችግሩ? ኢህአፓ እጁን አስገብቷል ይጣራ ተብሎ እሱ ይዟል። እንደገና ደግሞ ከደርግ በኩል ደግሞ ሻለቃ ዮሐንስ ይዟል። አይገርማችሁም? ጉዳዩን ያዙት ጥር 5 ዮሐንስ ተገደለ፣ ጥር 25 ጸጋይ ደባልቄ ተገደለ፣ ጥር 26 ደግሞ ሻለቃ ዮሐንስ ተገደለ። በኋላ ጉዳዩን ያዙት ኮሎኔል ገበየሁ ዱቤ ነበሩ። አይገርማችሁም? እሳቸውም ስብሰባ ላይ እንዳሉ ጊዮን ሆቴል ጠቅላላ ጉባኤን በሚመሩበት ሳን ነው የሞቱት። እና እነኚህ ሰዎች ጉዳያቸው የሰንጠለጠ ሄደው በኋላ እንግዲህ ያው ተረፉ ማለት ነው። እና ገረመው ዘርጋ በጣም ይፈልግ ነበር ለግድያ። ያው ከእሱም ጋር በዚህ ጉዳይ አውርተናል። ሰልፉን ለምን እንዳዘጋጀ በቃ ይህ ፌዴሬሽን ውስጥ ያሉት ነቀዝ ምናምን የሚላቸው በቃ እንትን ማድረግ አለብ ብሎ ያ መስቀል አደባባይ ነበር ያንን ነገር እንትን ሲያደርግ የነበረው ማለት ነው። ሰልፍም ተካሄዳለ። ቦክስ የቦክስ ፌዴሬሽን ሰው ወደዛ ስለማይመጣ ቦክስ ሊቀዝቅዞ ነበር እና እዚህ ይካሄድ ተብሎ ነበር መስቀል አደባባይ። ለምን የሚያልፍ ሰው እዛ ስላለ አይቶ እንዲቀሰቀስና እንዲመጣን ቦክስ ፌዴሬሽን እዛ መስቀል አደባባይ ላይ እንዲህ አይነት እንትን አቅርቦ ነበር። የቦክስ እንትን እንደውም የቦክስ እንትን ትዝ ሲለኝ ያኔ አካባቢ ነው እና ሴት ነች ዳኛዋ፣ እንስት ነች ዳኛዋ እየዳኘች እያለ አንደኛው በቃ ይቀጠቅጠውና በቃ አንገዳግዷል። በቃ ይጥለዋል። በቃ አሰልጣኙ ደስ ብሎት በቃ ነጥብ እያገኘ ነው። ነጥቡም ጥሩ ነው። በቃ የዚያ አሰልጣኙ ልጅ በቃ ደስ ብሎት ፎጣ ይዛሉ። አረቡ እያሽከረከረ ፎጣው ከእጁ አበልጦ አይገባም፣ ውስጥ አይገባም። ፎጣ ተጣለ ማለት እኮ ዳኛዋ አሰልጣኙ የፎጣውን የወረወረውን አምልጦ ነው ያለ አምልጦ አመልጦ ትቀልዳለህ እንዴ? ፎጣ እኮ ነው የገባው። በፎርፌ ተሸናፊ ሆነ። ያ አሰልጣኙ እኮ በቃ ደስ ብሎት በቃ እንዲህ ሲያሽከረክር እንዳያገባና እና እንዲህም አይነት ተከብሯል ማለት ነው። እና የቦክስ እና የተለያዩ ነገር እንግዲህ ቅድም ብያቸዋለሁ፣ በንጉሱ ጊዜ ከዛ ውጭ ከደመራ መስኩ ቦታው መስቀል አደባባይ ነው። በቃ መስቀል የሚበራበት መስቀል አደባባይ ደመራ የሚበራበት ቦታ ነው። በደርግ ጊዜ ደግሞ አብዮት አደባባይ ብሉት። በቃ ከዛ ጊዜ ጀምሮ በቃ የተገኘው ነገር በቃ አብዮት አደባባይ በቃ ሁሉ ነገር ነው። በቃ አንድ ነገር መጣ አብዮት አደባባይ ነው። አንድ ነገር አብዮቱ እንደዚህ ነው፣ አብዮቱ እንደዚህ ነው፣ አብዮቱ እንደዚህ ነው ተብሎ እንትን ተብሏል። የኢትዮጵያ ብሔራዊ ቡድን በ1961 ዓ.ም መንግስቱ ወርቁ የነገረኝ ሁሉም ጓጉተናል አለ። መስቀል በዓል ቀን እንዴት ጨዋታ ሆኖብን ብል ከውጭ የመጣ ቡድን ባኩ የሚባል ቡድን ከውጭ የመጣ ቡድን እና ሁሉም በቃ በዓል የለም እና አብዛኛው ተመልካች ደግሞ በዚህ በኩል ነው ያለው በምስማር ተራ በኩል ያለ። ምክንያቱም ጨዋታው ነው እያየ የደመራ በእርግጥ ፌዴሬሽኑ ለህዝቡ ለተጫዋቹ ሲባል ጨዋታውን 9 ሰዓት ነው ያስጀምረው፣ 11 ሰዓት ነው የሚያልቀው ማለት ነው። እና በአንዳንድ ምክንያት እንዳይዘገይ ይፈልገዋል። እና ከዚህ በፊትም እኮ የዚህ የመስቀል በዓል ቀን በሚከበርበት ሰዓት ያቋረጠ ዳኛ ተቀጧል። ዝናቡ አነስተኛ ዝናብ ነው ግን ዝናብ ነው ብሎ አቋረጠ ደመራ እኮ ለመሄድ እና ሀሳባችን ሁሉ በቃ የተጫወትን ሀሳባችን ሁሉ በቃ ደመራ ምካም በአመት አንድ ይመጣል የደመራ በዓል ምናምን ተብሎ በቃ የጨዋታው ቀን ለምን እንደዚህ ቀን ተደረገ? ግን ፕሮግራም ነው፣ ኢንተርናሽናል ጌም ስለሆነ ፕሮግራም ነው እና በወጣው መጫወት አለባቸው። እና ልክ እንዳለቀ እርግጥ አሸንፈዋል። በሙሉ ተጫዋቱ ከነማ ላይ ከነሶታችን ወደ ደመራ ሄድ ነው አለ። ደመራ ሄደን በቃ አሸንፈናል። እዚህ እዛ ደግሞ ደመራው በቃ ሙቀን ነው ሄደው እና ያን ጊዜ በእንዲህ አይነት ነገር ይከበር ነበር። ቅድም ባልኳቸው ነገር ደግሞ እዛ አብዮት አደባባይ መስቀል አደባባይ ዳዊት እስጢፋኖስ ታውቁታላችሁ። ፍራንክ የሚሰበስበው እኮ እዛ ነው፣ መስቀል አደባባይ ነው። 12 ሰዓት ነው ጨዋታ የሚጀመረው እና ሊስትሮች ይመጣሉ። ሊስትሮች እንግዲህ ገንዘብ ሰብሰባቸው የሚመጣው ማታ እሱ ይበላቸዋል ማለት ከጓደኞቹ ከሆኑ በዚህም በዛም አድርጎ ግጥሚያ ነው የሚያደርጉት። በቃ ሊስትሮቹም ኳስ ይወዳሉ። በቃ ተሰባስበው መጫወት ነው እና አንድ ቀን ተከልክሏል ከቤት እንዳይወጣ። ጫማው ነው እንግዲህ በጫማ ነው ሄር የሚጫወቱ። የእናቱን ጫማ አድርጎ መጣና የእናቱን ጫማ ደግሞ ጎል ስለሌለ ጎል ሰራበት። እዛው መስቀል አደባባይ ላይ ማለት ነው ጌም ሲያደርግ ሌቦች ሰረቁ ጫማውን እና አባቱ ደግሞ ሲጫወታ እግሩ ነፍሯል። መተው ያዙ ቀጥቀጠው በቃ ወደ ቤት ይወስድ። እናትየው እንደውም እንዴት ትመቷል ይህ ልጅ በቃ ሁሉ ቀን መጥቶ ምናምን ነገር ከተባለ ጫማ የት ሄዳሉ። እናትየው ለካ ጫማውን ወስዶ በቃ እንደገና እናትየው ከአባቸው ተቀብሎ መቀጥቀጥ እና
እዛ መስቀል አደባባይ እሱ ያው ሰፈሩም እዛ ስለሆነ በገንዘብ የሚሰራበት ቦታ ነው እና ያ መስቀል አደባባይ ደግሞ ምሩጽ ካሸነፈ በኋላ ብዙ አትሌት ሆኖ ነበር። አብዛኛውን አትሌት የመጣው ደግሞ የት ነው የሚሰራው? እዛው መስቀል አደባባይ ነው። ብዙዎቹ ታያቸዋቸዋል። አሁን ቀርቷል። እንካሁም ቦታውም ጠባል፣ ገንዘብ ተከፍሎ ነው የሚገባበት። እዛ ለፓርኪንግ ተብሏል እና እንደ በፊቱ አትሌቶች ኳስ ብዙ በተለይ ፕሮጀክት ተጫዋቾች በጣም ብዙ ሜዳ ስለነበሩ እዛ ሜዳ ነበር ጨዋታው። አሁን እንግዲህ እዛ ቦታ ተከልክሏል ማለት ነው። ዞሮ ዞሮ እንግዲህ መስቀል አደባባይ ነው አሁን ዛሬ ጨዋታችን አይደለም እኔ እንጠቅልለው እና መስቀል አደባባይ ይባል ነበር። እንግዲህ ደርግ መጥቶ ጠቡ ከሃይማኖት ከምናምን ጋር ብያችሁ ነበር አላለም። አብዮት አደባባይ ነው መባል ያለበት፣ መስቀል አደባባይ መባል የለበትም። ነገራችን ላይ ሲያሰፋ ቅዱስ ጊዮርጊስ ክለብ ሜዳ ነበረው እዛ ጋር ሳን ጆሴፍ ትምህርት ቤትም ተቆርጧል። ቆርጦ ነው ከነሱ ያ የጊዮርጊስ ሜዳ ትሬኒንግ የሚሰሩበት ሜዳ ዝም ብሎ ነው ሜዳ ስለሆነች አንቺን ሜዳ ወሰዳት ከሳን ጆሴፍ ትምህርት ቤት ቆርጦ ነው ያንን መቀመጫው ምናምን የሰራው ማለት ነው። እና አብዮት አደባባይ ብሎ ተሰየመ። ከዚህ በኋላ መስቀል አደባባይ ምናምን የሚል ሰው ግን መስቀል አደባባይ ነው የሚለው። ከዛ በኋላ እንግዲህ ወታደራዊ መንግስት ከስልጣን ሲወርድ፣ በነገራችን ላይ የሌኒን ሀውልት እዛ ጋር ይደረግ ተብሎ ነበር ሀውልቱ። ግን በኋላ ቢገጩትስ አንድ የሰከረ ሞቅ ያለው ሰው ሌኒንን አግኝቶት ጋ አድርጎ ሊሄድ ይችላል በመኪና ያፈርሰዋል ተብሎ በቃ ሌኒን ሀውልት ከፍ ብሎ እሺ አዳራሽ ጋር ነው። በነገራችን ላይ ሀውልቱ የፈረሰው ደርግ አይደለም መንግስቱ ነው የሚወደው። ምክንያቱም ደርግ ስልጣን ላይ እያለ መንግስቱ ከሀገር ወጥቶ በ13ቱ በ15 ተስፋዬ ጀነራል ተስፋዬ ገብረ ኪዳን ስልጣን ላይ እያሉ ነው ያ እንዲፈርስ የተደረገው ማለት ነው። ሰው ሁሉ በቀዶ በቆሎ ያበላ ምናምንትን ምናምን በቦክስ እንኳን ታያቻል። እኔም ነበርኩበት በእርግጥ የሀውልቱ ሲፈርስ ያለውን ነገር ተመልከቱ። እና አብዮት አደባባይ ተብሎ ሰው አብዮት አደባባይ፣ ከዛ ደግሞ ኮሚጂ እንትናች በቃ ለማሟሟቅ ነበር፣ ግን እንትን አላለም። እና ወታደራዊ መንግስት እንግዲህ ያው ስልጣን ላይ ከያዘ ብሎ አብዮት አደባባይ ነው መስቀል አደባባይ እንዳትሉ ተብሎ በቃ አንተ ተብሎ የለም። ልክ ደርግ ከስልጣን ሲወርድ ይመለስልን ተብሎ ቤተ ክህነትም ጠይቆ ምን ጠይቆ ከዛ በኋላ መስቀል አደባባይ እንደገና ተባለ። በዛን ጊዜ ስም ሲመለስ ቅዱስ ጊዮርጊስ አዲስ ቢራ ይባል ነበር፣ ያኔ ነግሬያቸው ነበር። እና ቅዱስ ጊዮርጊስ መባል የለበትም አዲስ ቢራ ነው መባል ያለበት ተብሎ አዲስ ቢራ ነበር ማለት። እነሱ ደግሞ ሄደው ጠይቆ ራሱ ድርጅቱም ራሱ ቅዱስ ጊዮርጊስ ቢራ ፋብሪካ አዲስ ቢራ ፋብሪካ ነው የሚባለው፣ ፒልስነር ቢራ ነበር የሚባለው፣ እንደዚህ እየተባለ ነበር። እንደው በሩ ላይ ያለው እንትን አልጠፋም ብሏቸው የቅዱስ ጊዮርጊስን ምስል ስንት ጋሎን ቀለም አፍስሰውበት ነው አልጠፋ ብሏቸው ያን እዛ አሉ የሰፓ ምናምን አባሎች ምናምን በቃ ይሄ እንደዚህ መባል ከሃይማኖት ጋር ያለው ነገር በጣም እንትን ያደርጋቸው ነበር። እና ያው ቅዱስ ጊዮርጊስ ቢራ የሚለው ስ ቅዱስ ጊዮርጊስ ስፖርት ክለብ የሚለው በቃ እንዲቀር ተደርጎ በኋላ ተመለሰና መስከረም ማነው ጥቅምት 24 ቀን 1984 ዓ.ም ለመጀመሪያ ጊዜ እንደገና ቅዱስ ጊዮርጊስ ስፖርት ክለብ ተብሎ በሬዲዮ ተጠራ። ምክንያቱ ምንድን ነው? ሙሉጌታ ወልደየስ 81 ዓ.ም ጉዳት አጋጥሞት ለሙሉጌታ ወልደየስ ገቢ ማሰባሰቢያ ለሕክምና እንዲውል ተብሎ ቡናና ጊዮርጊስ ተጫውተው ነበር እና ቅዱስ ጊዮርጊስ ለሚዲያ ስሙን አስገብቷል። ያው ተቀይሯል ስሙ ማለት ነው። ቅዱስ ጊዮርጊስና ቡና ይጫወታሉ ተባለ። ከዛ በፊት ግን በነበሩት ዓመታት ቅዱስ ጊዮርጊስና አዲስ ቢራ ነው የሚለው። ይኸው ጋዜጦች ላይ ያሉትን እነዚህ ቅዱስ ጊዮርጊስ ከአዲስ ቢራ ይጫወታሉ የዋንጫ ጨዋታ ምናምን ተብሎ የቅዱስ ጊዮርጊስ የስፖርት ክለብ ስሙ ተመለሰ፣ አዲስ ቢራ የሚባለው። ከዛ ደግሞ መስቀል አደባባይ እንዲመለስ ደግሞ ቤተ ክህነት ጠይቃ አደባባዩ አብዮት አደባባይ ከመባል አብዮት አደባባይ ይባል ነበረ ወደ ቀድሞ ስሙ ወደ መስቀል አደባባይ እንዲመለስ ተብሎ ከዛ በኋላ መስቀል አደባባይ እየተባለ ይጠራል ማለት ነው። እንግዲህ ፕሮግራም ይህን ይመስላል። መልካም ጊዜ ይሁንላችሁ።